ተማሪዎች እንዴት ናችሁ? አሁን ወደ ጥያቄያችን እንሄድ። In outer space, the distance an object travels varies directly with the amount of time that it travels. If an asteroid travels 3,000 kilometers in 6 hours, what is the constant of variation? ይለናል። ይህ ጥያቄ በአማርኛ ሲተረጎም ጠፈር ውስጥ አንድ ቁስ የሚጓዘው ርቀት ከተጓዘበት ጊዜ ጋር directly proportional ነው። And asteroid 3000 kilometer በ6 ሰዓት ውስጥ ከተጓዘ የproportionality ወይም variation ማለት ነው። እዚ ላይ variation ስለተባለን ነው እንጂ ያው proportionality ማለት ነው። የproportionality ወይም variation constantው ወይም ቋሚው ምንድነው ይለናል። በነገራችን ላይ ጠፈር ውስጥ የተለያዩ ነገሮች ሊኖሩ ይችላሉ አይደለም? ምድርንም ጨምሮ የኛን ምንኖርባት ምድርንም ጨምሮ ማለት ነው። አስትሮይድ የምንላቸው በድንጋይ የተሰሩ አነስ አነስ ያሉ ጠፈር ውስጥ የሚገኙ ቁሶች ናቸው አስትሮይዶች። እና እንደ ማንኛውም ነገር ብዙ ሰዓት ከተጓዙ ወይም ማለት ብዙ ሰዓት ከተጓዙ የሄዱበትም ርቀት ብዙ ይሆናል። ስለዚህ ያው directly proportional መሆኑ እነዚህ ሁለቱ ነገሮች directly proportional መሆናቸው ሊያስገርመን አይገባም አይደል? ምንና ምን ርቀትና ጊዜ ብዙ ከሄድን ብዙ ጊዜ ይፈጅብናል ማለት ነው። እሺ እና በዚህ ጊዜ የተጠየቀው ምንድነው? የቋሚውን ቋሚው ያለን ወይም constantው ምንድነው? ያቺ k ያልናት የምንጠራት ዋጋናት ማለት ነው። አሁን እንግዲህ እንደለመድነው የዳይሬክት ፕሮፖርሽናሊቲን እኩልታ ወይም ኢኩዌሽን የሚያሳየልንን እንጻፍ። y እኩል ይሆናል k ጊዜ x ያለን ነበርል ስንል የነበረው ስንጽፍ የነበረው እስከዛሬ ድረስ። y እንግዲህ ምንድነው? ርቀት ሆነ አይደለ? ርቀት እንበለው ዋይን ርቀት የሚጓዘው ርቀት ይሄ ጠፈር ውስጥ የሚጓዘው አስትሮይድ የሚጓዘበት ርቀትን d እንበለው በእንግሊዘኛ distance የሚለውን ለመወከል ማለት ነው። k ነው ፈልጉ የተባልነው። እሺ k እናስቀምጣታለን k ብለን። x ደግሞ ምንድነው? ጊዜ ነው አይደለ? የሚጓዝበት ጊዜ። ስለዚህ በx ፋንታ ጊዜን ለመወከል ታይም የምትለዋን ለመጠቆም ቲ እንበለው። ስለዚህ በዚህ ሁኔታ አጻፈን ማለት ነው። አሁን እንግዲህ ተሰጡን የተለያየ ቁጥሮች አሉ። ዲስታንሳችን ወይም ርቀታችን 3000 ኪሎ ሜትር ነው። 3000 ኪሎ ሜትር። ስለዚህ በዲ ፋንታ 3000 ኪሎ ሜትር ልጻፍ። k እንግዲህ ፈልጉ የተባልናት ኮንስታንት ወይም ቋሚ ናት። ስለዚህ እሷን k-ን ቁጭ እናድርጋትና አሁን ወደ ጊዜያችን እንሂድ። t ያው ጊዜ ወይም ታይም ነው። ስንት ነው የተሰጠን? 6 hours ወይም 6 ሰዓት። ስለዚህ 6 ሰዓት አይደል? ሰዓት። አሁን k-ን ፈልጉ ስንባል ልክ እንደባለፈው እንደሰራ እንደነበረው በግራም በቀኝም በአንድ አይነት ቁጥር ማካፈል እንችላለን። ስለዚህ k ለብቻዋ ለማስቀረት በ6 ሰዓት በቀኝ በኩል ብናካፍል በዚህም በኩል 6 ሰዓት ብናካፍል 6 ሰዓት እና 6 ሰዓት ተጣፉ አይደለ? ይጣፋሉ ይወጣሉ። ስለዚህ k ለብቻዋ ተቀርልናለች ማለት ነው። ስለዚህ እዚች ጋር በቀኝ በኩል k ለብቻዋ ተቀራለች። አሁን 3000 ኪሎ ሜትር በ6 ሰዓት ነው የሚለን። ስለዚህ እነዚህን ለማቃለል በ6 ስናካፍል ይሄ 1 ይሆናል። በ6 ስናካፍል 500 ይሆናል ማለት ነው። ስለዚህ k 500 እዚች ጋር በእንግሊዘኛ ረኳት አይደል? 500 ኪሎ ሜትር በሰዓት ወይም ደግሞ በእንግሊዘኛ መጻፍ ከፈለግን 500 ኪሎ ሜትርስ per hour ይሆናል ማለት ነው። per hour ስለዚህ አንዳንዴ ዩኒቶች ናቸው የሚባሉት። ይሄ ዩኒት ይባላል አይደለ? ምን ስለምን ያወራን እንደሆነ የሚገልጹልን መጠቆሚያዎች ናቸው እንልበላቸው። እነዛ ካልፈለጋችሁ ማውጣት ከፈለጋችሁ ያው k 500 ናት ማለት ትችላላችሁ። ከዩኒቶቹ ጋር ግን አንድ ላይ ማድረግ ከፈለጋችሁ ደግሞ 500 ኪሎ ሜትር በሰዓት ወይም 500 ኪሎ ሜትር per hour ማለት ትችላላችሁ ማለት ነው። ስለዚህ እሷ ናት ኮንስታንታችን።